السلام عليكم ورحمة الله وبركاته. ودي شانالي بتصبوش انديت ناتشو سلام ناتشوي ميقهولو سلام ناو الحمد لله. انقريت لي شانالي الدسيو ناتشو سبسكرايب بمادرك شانالي انتقالاقلو نباروش ديكمو لما تبرتاتو يكلبنو ما مسجنوني من شاء الله الله سبحانه وتعالى ماني نموت اللي هادرقين. انقريت لي زاري وقا ديكمو ودي كل يميهيت يهولك أزيم متعود يفجوا جنزب تقلد لا ثلاثة سمنتشي زت إيمة تبر ثلاثة سمنتشي زت إيمة تبر يفجنو بتأم ما شاء الله نوني راسو بس تبني ما شاء الله ما شاء الله ما لفي يعني هل ميكان برد إلا نانجليوس عندي بعندي شاء الله سيجت شاء الله وين تكاتعتلو فيديو نسكم أجرب شو مالتنو بمجمري إتش بيرموس سهن واقوة سوستشي عمس متونو بات أنا متمرو ما شاء الله يعني تنش نقر بات أنا مستيس تنيا كيكاتا أيتشا بات أنا متمرو ما شاء الله كلايس كتاتشن وتلك إنك إن شاء الله بمتفلقو السايز ودي متفلقو تبوتا مو سايدي تشالا ياو بزوم تلك تابلو بايقاننا بات أنا مرتنو حتى جوكمو لشلف بات أنا مو بيهوني جيتنا تولاي ليلو ايه يوتا سني بلاي نبرا يوتا سني بطببو دم فلقو عالتشن ايه دقمو بطببو ايه نانتل طوايتشنا ايه نسربسوانو شزت ايما توبر سبحان الله هيقل بطعم نيج عمارو هاقيقة شزت ايما توبر نويالي مالتنو كزا دقمو يتشن ماج اشا قجز جلات اللو لغوادينيو عملا سوامان دينت بلاينة بارا سوس متوبر يماجي شاواغا سوس متوبر رو بناقراتش اللي يهن يو كالر يمرات اچونو بات عم ميامر براما كالر نو بات عم ميامرو وارق عما منم مالو يهن بات انو قاقية كايزوت بات عم عارف ماجي شانو ميامرال ما شاء الله قزاما مكتل ديگنو ازي برچوكو اللات ياما برچوكو اياتشوت يه سبات متوهم سبران دي درزن يه نمي يكل هل زي مالت اغنو التاو تهل كزا برد يو بالفتاو ميتلم مدينو هول الليتر نو سجس متوبر دي زي هاقا مالتنو كزا النات مفجا حقيقة نميو والله كملات شبالي النات مفجا بطن تقمنو يهون هجا نقر ستا سبوراسو سو مطرات منامني هون عناسي على نقر كهونا يهونا سو لمايت عراس لمايت من عمد زي كوانا سو مطرات اسفلقم يعني راسا تشو كتف كتف بفتنات بمتفلقو السايز قرطو ما شاء الله بطعم قلاقلينو بطعم سيت انا مالتنونا يهن النات مفشا من ديش سوس مدو همسا برني جزاو اللات اكسساري يالو عالا جنيني اكسساري يالوون موكريو سلام مالاك يهن راسيو ستاكم بس بطعم عارف سلوهن يهن جزي تشلات عالو كزا ينجرا قرط اوت هندي متاوت بتعم تلك ايها ايها تلك نو امس متبر ايها تلكو مالتنا ايها مكاكلين يوريب ما رات متبر ما يجوت رات متبر نو كزا يواتقا يواتقا ايها تنشو نو ايها بتعم تلكو نو تنشو سلاجة بتعم تنشو عالي لم يهم ايها تلكو تاكتاي مالتنا يهن تلقنا عندي شبر يهن زت قيمته شو زت قيمته نيجي الزهر بنا جرات اللي جينا عندنا جر من جرات شو مالتنا يها هون يك أنا سال واجو تلقون بلو تي مكاكا يك أنا سال جدا أميك أنا سو ما تشانا يزيهن تقل للشجو سي أنت سيبالنا سي جزانا وجني هو بيهون بزوك أصلا من جزا بق الناشنا كذي بلاينا مشت أو بشرشارو مالتنا كذي كتره ولا شو أجم بشرشارو يشت وتركيه بلاي بيانسيين هولتانيون عندي شبر رميشاتو تبيتر شارو مالتنو انا نقدر من دين انا سايو هاتشوه فيديو نسكا مجر شووك يوان ييني فيديو تنش لما يتاس جگارين بيهونم يو ساو تنو سلكو لميز اللي سلالة لبان دي جي سلك بان دي جنت سلوانانو يهي ورق اما كالر ركبوتنو يزي هاگا عندي شي سابا متو برنو جن يهي ورق اما نو بتعم نو ميامرو جن فيديو لايني عرنگو عدي مسلونا ميتايين على كل حال ورق اما سلالتشين باكال سمت عم تاقينيو نمي هنا ورق اما كالر نو عندين دنگروش با فيديو ليلا باكال ليلا يهونا لو عندين دوش دقمو
كوبي سنو أكالوني مثلاً مالتنا نقوله هي سلام يانس أبار كوست نقولا شوال بتام كونجومي أمر ركبوتنا بنا جرتش اللي هي بيج ركبوتنا كهي بلاي تلقوني متشم على مكرتشومي هي كبيج بلاي ما شاء الله نو كهي تنشال اللي بيتاشوندو كسباتشو كهذي تنشال لو نونج اللي تلق هي مكاكلين وبيج أشنو بيسبادلو ይህን ካልኳችሁ ስለ ረከቦቱ ከዛ ደግሞ የሾርባ ሳህን እነዚህ ለረመዳን በተለይ በጣም አሪፍ ናቸው ምክንያቱም ሾርባ ያው መስራታችን ስለማይቀር ልጆቹ ደግሞ ግዛስ ከሆነ ያመልጣቸዋል እና እቺ ማይካዋ በጣም ቆንጆ ናት በየስባልጣን ካራ ነው ማሻአላ ይሄ ጋ 6 እንደዚህ ትንንሽ ሳህን አሉት የዚህ ዋጋ 800 ብር ማለት ነው ከ6ቱ እንደዚህ ጋር كذا مكتفية إيه مكتفية سوس متوبر مشيت سوس متوبر عنده هبة مالتنا كذا عندي جينا أبوها لما تنو إيه سكر عندي تنشي عندي تلقى يعني جيني تشيني سكر كا بتعم تنشنات جيني ساكل فلقي تشت لاني تونا دي جينا بتعم تنشنات يعني أما رتشي بتعم سير مالتنا ولجي تلقمو يعني عندي عندنا قرتشي بمرتش من عم سلالة تشين አያቻትኝ ከሁሉም የስኳርቅ አይቺ ስኳርቅ በጣም ነው የምታምረኝ እህቶቼ ግዢ ምናምን ሲሉኝ ሀታ እንዴ ይቺን ነው የምመርጠላቸው በጣም ነው የምታምረው አቀማመጧ ሁሉ ማሻ አላህ ተባረከ ረህማን ውይ ቢስሚላህ አያቻት በጣም ቆይ ተነገራችን ላይ ትንንሽ ነገር ያምራል ከዛ ይሄን ታያችሁ ከሆነ ሹካ ማንካ የዚህ ዋጋ 1100 1100 በጣም ያምራል ማሻአላ ተገስትብት ያምራል እና የፕላስቲክ ጆክ ብላይ ነበር የፕላስቲክ ጆክ ነው እንጂ አለች ምን ይሁን አላለችኝም እኔ ግን በመርጫዬ እንዱ ሲያምር ይሄ እንትን ኩባያውን ቀለል ያለ ነገር ነው ለልጅም ሆነ ምናምን ታዋቂ በጣም ነው بسم الله حتى نقدر بيستنقد بتم فتح ما شاء الله نو مرتنا الحمد لله رب العالمين وكاني هي يو بفيت بقل شكنا يتطال نبر نقدر متال متى يقرب بس نبر وكاني هي الحمد لله بتعمل نمي أمره ما شاء الله يزي هواجا سنتناو أمس متو سلا ثابر يو شرشارو أمس متو أمس سدس متو مسالين بتشا أمس متو سلا ثابر بزات سلوهنا بزات نيجزات مالتنا እና ይሄን ብላይ ነበር እህታችን 530 ብር እዚህ ዋጋ እስከነ ኩባያው ላችኋለሁ ከዛ ደግሞ ቆንጆ ረከቦት ላይ ማሻአላ በጣም ነው የምታምረው 1400 ብር ትልቅ ነው በጣም ሁሉ ነገር አለው 1400 ብር ረከቦቱ ከዛ በመቀጠል ወርቃማ ብርጭቆ ብላይ ነበር እዚህ ዋጋ 1650 ብር እያንዳንዱ ቀዋን እንግዲህ እያየች ነው በያስባለሁ ምክንያቱም እያንዳንዱ ቀየን ላኪሊ ብላሊ ፎቶ እያነሳሽም ብላይ ነበር እኔ ሁሉን ቀየን ፎቶ ምናምን ካነሳው በጣም ስለምቸገር እዚሁ ቪዲዮ ብታይ ነው የሚሻለኝ ማለት ነው ከዛ ይችን ትንሿን 320 ብር ነው የሚለው 320 ብር ነው አይ 330 ብር ይችን ይሄን ደግሞ 350 ብር ይችት የፈንድሻቃ ማለት ነው ከዛ ይሄን ትሪ አንድ ትልቅ አንድ ትንሽ ብላይ ነበር ይሄ 350 ይሄ ትሪ 350 ይሄ ደግሞ እዚህ ዋጋ ቆይ ለዩ ከሊፕተር በጠፋኝ 240 ብር ምናምን ነው 260 እንደዚህ ነው ያው ዙሮ እሷ ጋር ሂሳቡ ተይዟል እስኪ የረዘ አዎ አልተሳሳትኩም ይሄ 240 ንሹ ከዛ ትልቁ ይሄ ደግሞ 350 ብር የገዛሁላት ማለት ነው ከዛ በመቀጠል እንዴ አይመጣሱ ለይከድር ከዛ ቆንጆ ብርጭቆ አያችሁት በጣም የሚያምር ብርጭቆ ነው ይሄ በጣም ቆንጆ ነው ይሄ ግማሽ ደርዘን ምክንያቱም
ቨርዘን ከነጁ ከሆነ አሳያችኋለሁ። ያንን ግዢ ሊሰላለችኝ ለዛ የሚመሳሰል ነው ያለችው። በጣም ጠንካራ ይሄ ቱርኩ ነው፣ ወፍራም ነው። 900 ብር ነው የገዛሁት። ማሽን ደርዘን ከዛ ይሄ ደግሞ 2800 ብር። አየችሁት ሲያምር፣ ማሻአላህ ተባረከላ። በጣም ነው ያማረኝ ይሄ እና ይሄን ገዝቼላታለሁኝ። ያምራል፣ ማሻአላህ ተባረከ ረህማን። በጣም ነው የሚያምረው። ጀበና አለው፣ የስኳር እቃ አለው፣ የሐሊብ አለው፣ ሰርቪስ አለው። ከዛ ደግሞ 12 ፊንጃል አለው ማለት ነው። በጣም ነው የሚያምረው ማሻአላህ። ለዚህ ጥበብ ረከቦት ማች የሚያደርግ ነው። 2800 ብር ዋጋው። ግን ልንገራችሁማ አንዳንድ ጊዜ ማለት ነው እቃ ይችን ብቻ ዛችሁ ወይ ይችን አንድ ረከቦት ምናምን ብላችሁ ስትሉ ለዚህ ብዬ እኔ ደሴ ስለማልሄድ ለሁለት እዚህ መርሳ ጋር ዋጋው አንድ አይሆንም። ምክንያቱም እነሱ ስንት ተለፍቶብን ምናምን፣ እንደገና ደግሞ እዛውም ደሴም ቢሆን በችርችር ይሄን አንድ ብቻ የሚገዛ ከሆነ ዋጋው አንድ አይሆንም። ያው እኛው ሁልጊዜ ስለምንገዛቸው ተረካቢ እንደ ተረካቢ ነጋዴ ስለሚያውን እንጂ አንዲት ፍሬ እንደዚህ ለመግዛት አሁን መርሳ ይሄ በዚህ ዋጋ አይገኝም። ያው እንድታውቁት ብዬ ነው። ከዛ የሚያምር ኢታል ብረት ድስት ከትንሽ እስከ ትልቅ አያችሁት። ልጅቷ ሶስት ሀባ ነበር ያለችኝ፣ ግን ይህን ሶስት ሀባ በችርችር ሲገዛ በአንድ ፍሬ ዋጋው ከዛው ከሙሉ ይደርስባታል። ስለዚህ ለምን ይህን ሴሪውን ብይዝ እንደዚሁ እንዳለ ዋጋው ይቀንሳል። ልክ አሁን ይህ መክተፊያው ራሱ ሴሪው ሲገዛ እና በችርችር ሲገዛ እንዲ አይደለም ማለት ነው። እና ይህንን 2400 ብር ነው የገዛሁላት፣ 2400 ምክንያቱም በችርችር ማለቴ በርካቤ ስም ስለሆነ ማለት ነው። ሌላው አሁን ይሄ በችርቻሮ የሚሸጠው ስንት ነው? 2600 ማለት ይህንም እንደዚህ ሴሪውን ብታነሱም እንደነገርኳችሁ እዛውም ቢሆን ከቦታውም ቢሆን ይህን እቃ ብቻ ገዝታችሁ የምትወጡ ከሆነ ሌላ እቃ የምትጨምሩት ነገር ከሌለ 2600 ነው ዋጋው ማለት ነው። ለምን አይሸጥም ለእንትን ለነጋዴ? ነጋዴውም ቸርቻሪውም አንድ አይነት ዋጋ የሚሰጠው ከሆነ በዙሪያ ያሉ ነጋዴዎች አትራፊ ስለማይሆኑ ማለት ነው። ሌላው ደግሞ ይሄ 1700 ብር ይሄ የአበባ ሳህን 1700 ኧረ ይሄ ሳይቀንስ አይቀርም። ግን ከ1700 ራሱ ሲቆይ አየዋለሁ መለስ ብዬ ወረቀቱን። ሳይቀንስ አይቀርም ትልቁ ነው። ግን ማሻአላ አልሐምዱላ የተዘራራቢ ሳይሆን ከድሮ አሁን እየቀነሰ ነው። አሁን እየቀነሰ ነው ዋጋው ማለት ነው። ከዛ ይህን የምንድን ነው የሚባለው የሾርባ ኮብ ይህን 12 አባ 600 ብር 600 ብር ነው የተገዛው። በጣም ማሻአላ ነው የሚያምር ነው። እቃው አላለቀም ገና። ፌርሙዝ አያችሁት? ሁለት አይነት ፌርሙዝ ነው የሚያምር ፌርሙዝ አያችሁት? እኔ እንግዲህ እንትኑን 24 ሰዓት ይሁን ምን ይሆን እኔ አለሁ አለም። ምክንያቱም እኔ አልተጠቀምኩበትም ተጠቅሚበትም ስለማላቅ ያው ገዛሁት ቆንጆ ነው ብለዋል። የዚህ ዋጋ አይዋ ፔርሙዙ ይሄ 950 ሁለቱ 1100 ብር። በጣም ቆንጆ ፔርሙዝ ያምራል። ማለት መልኩን ነው የምላችሁ፣ እንግዲህ መልኩን ነው። አገልግሎት ኢንሻአላ ኸይር ጥሩ ይሆናል ብዬ አስባለሁ። ማለት ጠባቃ ነው፣ በጣም ቆንጆ ነው። ግን የማብረዱ የምኑ ሁኔታ ነው እንግዲህ። ሴትዮዋ ባለቤቷ መጥታ ልጅቷ ለማለት ነው ልጅቲቱ መጥታ ስተጠቅማ ኢንሻአላ ውጤቱን እሷው ናት የምታውቀው። ለማንኛውም ደግሞ ማለት ነው ከኛ ሀገር አሁን እንደ አረቦቹ ገህዋ ሰርተን ያንም ሲመጣ ያኔ እኛ ሀገር እንደዚህ አይደለም። ስለዚህ ፌርሙዝ ለወዲያው ለማቅረቢያ ነው፣ አንድ ጊዜ ነው የምንጠቀመው ሻይ። ካላስ ወዲያውን ተጠቅመን ማጠብ ነው መድፋት ነው ቢተርፍ እንኳ ማለት ነው እንጂ እንደ አረቦቹ ገህዋ ተሰርቶ አሁንም ሲመጡ መቅዳት አሁንም ሲመጡ መቅዳት እንደዛ ስላል አይደለ ለእኛ ሀገር ብዙም ያህል አያሳስብም እላችኋለሁኝ። ሌላው ማስታጠቢያ ብላ የነበረ ደግሞ አሁን ጊዜው እየተሻሻለ ማስታጠቢያ እያችሁት በሳሙና ማስቀመጫ ምናምን ሸንድ ነው እንዲህ ያልኩት 9 ፔርሙዝ ነው። እኔ እንጃ ዞረብኝ። 950 950 900 አይደል የሚሆነው
እኮ እንደዚህ ያልኩ ነው የመሰለኝ። ይቺ ማስታጠቢያ ደግሞ 120 ወይም 130 ብር ከሁለት አንዱ ነው እንግዲህ። ከዛ ይሄ ጣውላ 150 ብር፣ መጥበሻ ይሄ 900 ብር መጥበሻ። ይሄ መጥበሻው ግን እንጃ አይተፈተ አይቀርም። ከዛ የሻይ ቡሽ አየቻችሁ፣ ሲያምሩ በጣም ነው የሚያምሩ። ማሻአላ 800 ብር ደርዘን፣ የታችኛውም የላይኛውም አንድ ደርዘን ማለት ነው 800 ብር። ደቂቃው ግን ረዝም ነው። ይሄ ደግሞ አገሬ ሲያያችሁት 350 ብር ጨምሯል። ግን ይሄ በጣም ርካሽ ነበረ፣ 350 ብር ደርዘን። እንደዚሁም ደግሞ የቁርጥ ሳህን እኔ በዚህ ነው ያማረኝ፣ በዚህ አድርጌላችኋለሁ። በጣም ውፍረቱ በጣም ማሻአላህ ነው፣ በጣም አሪፍ ነው። ይህ አንዱ በመቶ 30 ብር የሚሸጠው 130 ብር ይሄ ማለት ነው አንዱ። ከዛ ይህ ቲፕሲ 800 ብር ማች አድርጌላቸው ነው። በዚህ እንግዲህ ሲመጣ ሲያቀራርቡ ምናምን ይሄ ጋር ቲፕሲው ጋር ምናምን በጣም ነው የሚያምረው፣ አጣቀሚው ነው ማለት ነው። ከዛ ይሄ የቱርክ ጆክ በጣም ነው የሚያምረው። ማሻአላ አያችሁት። ይሄ ቱርክ ጆክ ውፍረቱ በጣም ወፍራም ነው። ብርጭቆ ጆኩም ከልክ በላይ ያምራል፣ ወፍራም ነው። እንግዲህ ይህ ዋጋው ስድስት ብርጭቆ አለው። በጣም ወፍራም ነው ብያችኋለሁ። ይህ ጋ 12 ሆነላት ያኛው ጋ ማለት ነው። እና ይሄ 650 ብር ነው። ይሄ እስከነ ጆኩ ማለት ነው። ይህን ይመስላል እንግዲህ። ያልታያችሁ የሳትኩት ነገር ካለ ያው እንግዲህ በጣም ወላሂ ይህን ስራ የሚያውቀው የሚሰራው ሰው ብቻ ነው። በጣም የሚያለፋ ነው። ያው ይቅርታ እየጠየኩ ለወደፊት ደግሞ የማስተካከል ነው የሚሆነው። ያው እኔ ግን ማለት ሂሳብ ልጆቹ ጋር አልሐምዱሊላህ ሁለት ቀን ሶስት ቀን አራት ቀን ሁላ ደጋግሜ አስቤ ስለሆነ እንትን የምለው ሂሳቡ ችግር የለም አይሳሳትብኝም። እዚህ ግን ቪዲዮ ላይ ስናገር አንድ ዋጋ ልሳሳት እችላለሁ፣ ሁለት ግን አሁን ላይ እንትን እያልኩ ነው ወረቀትም እያያዝኩ ስለሆነ አልሐምዱሊላህ። አዎ ትዝ አለኝ ሌላ ያላሳየኋችሁ ነገር ይህን 160 ብር ነው የገዛሁላት። 160 ብር ከዛ ደግሞ ይሄ ልብስ ሰላ 330 ብር ማለት ነው። እና ይህንን ይመስላል እንግዲህ። ሀባይ አበረታቱኝ። ኢንሻአላ ያው ያላሳየሁት እንዳልኳችሁ ነገር የተሳተ ነገር ምናምን ካለ ስራ በጣም ይሄ እንትን አደናካሪ ስራ ስለሆነ ነው። አበረታቱኝ፣ አብሽሩልኝ። እናንተንም አላህ ይጠብቃችሁ፣ የቃችሁ ባለቤት አላህ ያድርጋችሁ፣ ሁላችሁንም ለሀገራችሁ ያብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።